ሰላም ሰላም እንዴት ናችሁ ውድ የኢትዮሚክ መኒ ኦንላይን ቤተሰቦች በዛሬ ቪዲዮአችን የዩትዩብ ቻናላችን እንዴት በአጭር ጊዜ ማሳደግ እንችላለን የሚለውን አሳያችኋለሁ። ዩትዩብ እንደሚታወቀው ሞኒታይዝድ ለመሆን 1000 ሰብስክራይበርና 4000 ዋች አወር በ12 ወር ውስጥ ያስፈልጋችኋል ግዴታ። ስለዚህ ይሄንን ደግሞ እንዴት ማሟላት እንደምትችሉ ካለኝ ኤክስፒሪያንስ አንጻር አሳያችኋለሁ ማለት ነው። እኔ ለማታቁኝ ከኢትዮ ኮምፒውተር ስኩል የዩትዩብ ቻናል ላይ መጣሁት። የኔ ቻናል ከታች ዲስክሪፕሽን ላይ አለ ገብታችሁ ማየት ትችላላችሁ ማለት ነው። አሪፍ ቪዲዮዎች አሉ። ለኢትዮሚክ መኒም ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉና ቪዲዮን ጀምሩት። ላይክ በማድረግ ቪዲዮን ይጀምሩ። አብዛኛው ዩቲዩበሮች ታግ ሁሉ ነገር ይያሉ ይነግራቸዋል፣ ግን እኔ ማንንም ዩቲዩበር ያልነገራችሁን ነገሮች ነው ለእናንተ መነግራችሁ ማለት ነው። እኔ በብዛት መጠቀምበትና እኔ የተጠቀምኩበትና በአጭር ጊዜ ሞኒታይዝድ ያደረኩበትን መንገድ ነው መነግራችሁ። እና የመጀመሪያው እጃችሁ ላይ ስልክ አለ። ስልክ ካለ ያላችሁን ሶሻል ሚዲያዎች በሙሉ መጠቀም አለባችሁ። ምክንያቱም ዩቲዩብ ቻናላችሁ የሥራ መንገድ ማለት ቢዝነስ ለወደፊቱ ቢዝነስ አገኝበታለሁ ብላችሁ ካሰባችሁ እጃችሁ ላይ ያሉትን ሶሻል ሚዲያዎች በሙሉ መጠቀም አለባችሁ። እንዴት እንደምትጠቀሙ አሳያችኋለሁ፣ እያንዳንዱ ሶሻል ሚዲያዎች ማለት ነው። የመጀመሪያው ቲክቶክ ነው። ቲክቶክ በጣም ለዩቲዩብ ቻናላችሁ ወሳኝ ነው። ቲክቶክ ባውን ሰዓት ሰው ከዩቲዩብ ሊክ አጫጭር ትኩረት ማለት ረጅም ሰዓት ሰው ትኩረት ስለማይሰጥ አጫጭር ቪዲዮዎችን ነው በዛት ማየው። ስለዚህ ቲክቶክ ላይ ቪዲዮአችሁ ቫይራል የመውጣት ቻንሱም በጣም ከፍተኛ ነው። ስለዚህ ቲክቶክ ላይ ስለ ዩቲዩብ ቻናላችሁ የሚያጓጓ አጫጭር ቪዲዮ ብትሰሩ ወዲያው ቫይራል ይወጣል። ከዛ ከዩቲዩብ ቻናላችሁ ጋር ሊንክ በማድረግ ሰው ወደ ዩቲዩብ ቻናላችሁ ጎራ ይላል ማለት ነው። ለምሳሌ እኔ የመጀመሪያ ቲክቶክ ቫይራል ይወጣልኝ አንድ ቪዲዮ አለ ወደ 70000 ምናምን ሰው ያየው። ስለዚህ በሱ ቪዲዮ ብቻ ከ500 በላይ ሰብስክራይበር አግኝቻለሁ በአንድ ቪዲዮ ማለት ነው። ስለዚህ ቲክቶክን ብትጠቀሙ በጣም ቪዲዮአችሁ ቫይራል ይወጣል። ከዛ በኋላ ብዙ ቪዲዮዎች ቫይራል ይወጡልኛሉ። እነኛን ቪዲዮዎች ስትለቁ ሰው ወደ ዩቲዩብ ቻናላችሁ ጎራ ይላል ማለት ነው። ስለዚህ ቲክቶክን በጣም ተጠቀሙ። ሰው ባውን ሰዓት ነው ቲክቶክ ላይ ነው ብዛት ያለው ማለት ነው። ስለዚህ ቲክቶክን እንደዛ ተጠቀሙ። ቲክቶክ ላይ ቫይራል የመውጣት ቻንሱ በጣም ከፍተኛ ነው። እሺ ቲክቶክን ተጠቀሙ አልኳችሁ። ሌላ ሁለተኛው ሶሻል ሚዲያ ኢሞ ደግሞ እንዴት ነው ልትሉት ይችላላችሁ። አዎ ባውን ሰዓት አብዛኛው ሰው ኢሞ አይጠቀም እና ኢሞ የሚጠቀመው ሰው ብዛት ዋይፋይ ያለው ሰውና የውጭ ሀገር ሰዎች ይጠቀሙታል። ኢሞ በጣም ለእናንተ ወሳኝ ነው። እንዴት ነው አትሉኝም? እዚህ ምስሉ ላይ እንደምታዩት ፍሬንድስ ኦፍ ፍሬንድስ የሚል ነገር አለ። ፍሬንድስ ኦፍ ፍሬንድስ የሚል ሼር አለ። ስለዚህ ፍሬንድስ ኦፍ ፍሬንድስ ለሚለው ሼር ስታደርጉ ቪዲዮአችሁን የጓደኛ ጓደኛ ጭምር ነው ቪዲዮአችሁ የሚሄደው። ስለዚህ የጓደኞቻችሁ ጓደኛ ቢያንስ ከ2000 3000 በላይ ሰው ጋር ይደርሳል በኢሞ ማለት ነው። ፍሬንድስ ኦፍ ፍሬንድስ ነው የሚለው። ለምሳሌ ስልካችሁ ላይ 100 ኮንታክት ካለ ለ100 ኮንታክት ይሄን ቪዲዮ ስትልኩ 100 ሲባዛ 100 በሉት በቃ። ምናልባት እናንተ ጓደኛ ሌላ 100 ፍሬንድስ ሊኖረው ይችላል። ስለዚህ ኢሞ ላይ በጣም ሼር ብታረጉ ብዙ ሰዎች ማለት ይሄንን ማንም ሰው ማያውቀው ነው እኔ ብዛት መጠቀምበት ማለት ነው። ኢሞ ላይ ሼር ብታረጉ በጣም ብዙ ሰው ወደ እናንተ ቻናል መምጣት ይችላል ማለት ነው። ለዚህ ሁሉ ግን መሰረት ለዩቲዩብ ቻናላችሁ ማለት ነው ሰው ባውን ሰዓት ምንድነው የሚፈልገው የሚለውን ነገር ማወቅ አለባችሁ። ቴክኖሎጂ ከሆነ በቴክኖሎጂ ዝራ ሰው ባውን ሰዓት በጣም ሊፈልገው የሚችለው ነገር ምንድነው? የኛ ቴክኖሎጂ ቪዲዮ ምንሰራ ከሆነ የቴክኖሎጂ ቪዲዮ የዛሬ 100 ዓመትም ሰው ሰርች አድርጎ ሊያገኝ ይችላል። ምክንያቱም ሰው የሆነ ነገር ሲቸገረው ወዲያው ጎግል ኦር ዩቲዩብ ነው ሰርች የሚያደርገው። ስለዚህ ዩቲዩብ ላይ ሰው ያን ሰርች ሲያደርግ የኛን ቪዲዮ ሊያገኘው ይችላል የዛሬ 100 ዓመት የዛሬ በቃ ረጅም ዓመት። ምክንያቱም የቴክኖሎጂ ቪዲዮ ነው ሰው ሲቸገረው ዩቲዩብን ሰርች ሊያደርግ ስለዛ ነገር ቲዩቶሪያል ይፈልጋል። እሺ ስለዚህ ሰው ሰው የሚፈልገውን ነገር ቀድማችሁ ማወቅ። ስለዚህ በዚሁ አጋጣሚ የኔን ቻናል ላሳያችሁ። በቅርቡ ብዙ ቪው ካገኙ መካከል ለምሳሌ እዚህ ጋር በኦንላይን አዲስ ፓስፖርት ማውጣት ይላል። ከሁለት ሳምንት በፊት ነው የለቀቁት። 1000 ሰው አይቶታል። ይሄ ማለት ሰው በቃ የሰው ኢምፖርታንት ነገር ነው። ከዚህ በኋላ ሰው ብዙ ፓስፖርት ማውጣት የሚፈልግ ሰው ይሄን ቪዲዮ ያየዋል ማለት ነው። አሁን ከሁለት ሳምንት በፊት 1000 ህዝብ ካየው ከአመት በፊት ደግሞ ከአመት በኋላ አስቡት ምን ያህል ህዝብ እንደሚያየው ማለት ነው። ስለዚህ ሰው በየአመቱ ሰርች የሚያደርገውን ነገር ነው እኛ የቴክኖሎጂ ቪዲዮዎች ምንሰራው ማለት ነው። ኢንተርቴንመንት ያላችሁም ደግሞ ኢንተርቴንመንት ከቴክኖሎጂ የሚለየው በጣም ወቅታዊ የሆነ ነገር ነው ማየት የሚፈልግ። ስለዚህ አሁን በዚህ አመት ፌመስ የሆነ አርቲስት በቀጣይ አመት
ማንንም ሰው ላያቀው ይችላል። በቀጣይ አመታቶች መካከል ማንንም ሰው ላያቀ ይችላል። ስለዚህ ቀጣይ ስለለቀቃችሁት ነገር ስለዚህ ቴክኖሎጂ ግን በየአመቱ ኮንስታንትሊ ሰው የሚፈልገው ነገር ነው። ማንንም ችግር ሲገጥመው ሰርች የሚያደርገው ነገር ነው። ስለዚህ ዋናው እሱ ነው። ሁለተኛው ሌላ ደግሞ ሌላ ሶሻል ሚዲያ ፌስቡክ። ፌስቡክን በጣም ተጠቀሙ። ፌስቡክ እንዴት ነው? ፌስቡክን ደግሞ እኔ እንዴት እንደምጠቀም ላሳያችሁ። ስለ ቴክኖሎጂ ምንሰራ ከሆነ ቴክኖሎጂ የቴክኖሎጂ ግሩፖች ላይ እንገባለን። ምክንያቱም ምንሰራው ቪዲዮ ቴክኖሎጂ በአማርኛ ከሆነ ስለ ቴክኖሎጂ የሚያወራ የአማርኛ ግሩፖች ላይ፣ የኮሌጆች፣ የዩኒቨርሲቲዎች ላይ ትገባላችሁ። ከዛ በበለጠ ግራፊክሱ አሪፍ ይሁን እና አሪፍ አጓጊ ታምብነል ተጠቀሙ። ከዛ እነኚህ የገባችሁት የፌስቡክ ግሩፖች ላይ ቪዲዮአችሁን በትኑት። ከዛ ሰው አስፈላጊ ከሆነ ወደ እናንተ ቻናል ይገባል ማለት ነው። ስለዚህ እነኚህ ግሩፖች ላይ የቴክኖሎጂ ቪዲዮዎች ግቡ፣ ከ50 ከ100 በላይ ግቡ። ስለዚህ ጊዜ ከሰጣችሁ ትኩረት ከሰጣችሁ በጣም ቀላል ነው፣ እንደዚህ ያድርጉት። ሌላው ላኪም እንደ ቲክቶክ ነው፣ እሱንም ተጠቀሙት። ሌላ ብዙ ሶሻል ሚዲያዎች አሉ፣ እነሱም ቴሌግራም ቻናል ሁሉንም ከፍታችሁ እነኚህን አድርጉ ማለት ነው። እንደዚህ በማድረግ ሌላ በተጨማሪ ታግ ሁሉ ነገር ደግሞ በኔ ቻናል ላይ ከዚህ በፊት ሰርቻለሁ ቪዲዮ ማለት ነው፣ እሱን ገብታችሁ ማየት ትችላላችሁ። እና ይሄ ነው። ይሄንን ተጠቀሙት፣ በጣም እንደምትወዱና እንደምትጠቀሙ በጣም እርግጠኛ ነኝ። ሌላ የምትጠቀሙት ታይትል ሰው ሰርች ሊያደርገው የሚችል መሆን አለበት። ሰው አሁን ለምሳሌ እኛ የቴክኖሎጂ ቪዲዮ ከሆነ ሰው በየአመቱ ይሄን ነገር ማብራሪያ ፍለጋ ወደ ዩቲዩብ ይገባል። ስለዚህ ዩቲዩብ ላይ ስትገቡ የምትጠቀሙት ታይትል ቪዲዮአችሁ በአማርኛ ከሆነ ታይትሉን በአማርኛ ኢናማሪክ ምናምን በሉት። ሰው ብዙ ጊዜ how to ጎግል ምናምን ብላችሁ ኢናማሪክ ካላችሁ ሰው ብዛት ነው ኢናማሪክ ምትሏን ቃል ሰው ይጠቀማታል። ሰው ኢናማሪክ ምትሏን ቃል ይጠቀማታል። እሷን ቃል ተጠቀሟት ቪዲዮአችሁ ሰው በየአመቱ ሰርች ሲያደርግ እንዲያገኘው ማለት ነው። ለምሳሌ ከኔ ቪዲዮዎች መካከል 10000 ሰው ያየው ቪዲዮን ላሳያችሁ። ይሄ ቪዲዮ ምንድነው? የዩቲዩብ ቻናል አከፋፈት በስልካችሁ ነው የሚለው። 10000 ሰው አይቶታል ይሄን ቪዲዮ ማለት ነው። እና እንደምትመለከቱ 382 ላይክ አለው፣ 10 ዲስላይክ አለው። ምንም ማለት አይደለም። እና ብዙ ሰው ይሄንን ቪዲዮ ገና ከዚህ በኋላ ብዙ ህዝብ ያየዋል እንደምትመለከቱ። ምክንያቱም በስልካችን ነው የሚለው። ሰው አብዛኛው ጊዜ ስልክ ነው የሚጠቀመው። ስለዚህ የሰውን ችግር መፍታት ነው ያለባችሁ። ሰው በእጁ ስልክ ነው ያለው። በተለይ ደግሞ ስለ ስልክ ብትሰሩ በጣም ይታይላችኋል፣ ከኮምፒውተርም በላይ ማለት ነው። ስለዚህ ይሄን ቪዲዮ 10000 ህዝብ አይቶታል። ከስድስት ወር በፊት ነው የተለቀቀው። ከዚህ በኋላ ገና ብዙ ህዝብ አይቶታል ያየዋል ማለት ነው። አስቡት፣ የኢትዮጵያ ኢንተርኔት ገና ከዚህ በኋላ ነው አብዛኛው ሰው ኢንተርኔት እያስገባ ነው። እና ኢንተርኔትም ገና ከዚህ በኋላ ይቀንሳል ማለት ነው። ቮዳኮም የሚባል ድርጅት አሁን 1 ሜጋባይት ከሚቀርበው በተሻለ በግማሽ ዋጋ አቀርባለሁ ይላል ነው። ይሄ ማለት በ200 ምናምን ብር 1 ሜጋባይት ይቀርባል ማለት ነው። በዛ ሰዓት ብዙ ሰው ኢንተርኔት ያስገባል፣ ብዙ ሰው ዩቲዩብ ቻናል ይከፍታል ማለት ነው። ስለዚህ የህዝቡ ችግር ምንድነው የሚለውን አጥንታችሁ ይሄንን ብታቀርቡ ለህዝቡ ይበልጥም ትደርሳላችሁ እና ዩቲዩብ ቻናላችሁም ይበልጥ ያድጋል፣ ማሳደግ ትችላላችሁ ማለት ነው። ይሄ ነው። ሌላ በተጨማሪ ከታግ በላይ ታይትሉ በጣም ወሳኝ ነው። ከታግ በላይ ታይትል ላይ አሪፍ ቋንቋ ተጠቀሙ። በአማርኛ ከሆነ በአማርኛ፣ እንግሊዘኛ ከተጠቀማችሁ ሰው እንግሊዘኛ አይቶ ውስጡ ስትገቡ አማርኛ ነው ቪዲዮ። ስለዚህ እንደዛ ከሆነ አያይላችሁም፣ ሰው እስከ መጨረሻ ቪዲዮን አያይላችሁ። ስለዚህ በአሁን ሰዓት የሚያስፈልጋችሁ ደግሞ ቪዲዮአችሁን እስከ መጨረሻ የሚያይ ሰው ነው የሚያስፈልገው። ስለዚህ ታምብነላችሁ የውሸት አትጠቀሙ፣ ቀጥታ ግልጽ የሆነ አማርኛ ተጠቀሙ። ምክንያቱም ሰው ቪዲዮአችሁ ላይ ገብቶ አይቶ ሲወጣ ዩቲዩብ ቫይራል አይለቀውም። ዩቲዩብ ቫይራል እኮ ይበትነዋል። የምታዩበት መንገድ አለ፣ ሌላ ጊዜ ያሳያችኋለሁ። በተረፈ በርቱ፣ ተስፋ አትቁረጡ ነው ምላችሁ። በቀጣይ አሪፍ ቪዲዮዎችን ይዘን እንመጣላችኋለን። በቀጣይ እስከምንገናኝ ድረስ የኔን ቻናልም ከታች ዲስክሪፕሽን ላይ አለ፣ ገብታችሁ ሙሉ ማየት ትችላላችሁ። ኢትዮ ሜክ መኒ ኦንላይን ዩቲዩብ ቻናልንም ሰብስክራይብ አድርጉ። መልካም ቀን፣ መልካም ጊዜ ይሁንላችሁ። ባይ ባይ።